Thank you, Jonas. Japi, what do you like? Jonas, how was your annual like? بقع بقع لوه يا واي قود انا حق حزيه ሰላም ሰላም ከመይ ኣለኹም ክቡራት ተኸታተልቲ ኩነታት ከመይ ኣሎ? እስቲ መጀመርያ ብትግርኛ ከንጅምሮ እሞ ድሓር ናብ ኣምሓርኛ ክንገብሮ ኢና። ከም ዝፍለጥ ኣብ ልዕሊ ጁንታ ሕወሓት ዝተጀመረ ጉናት ኩናት ሕጊ ናይ ምኽባር ኩናት እንተይኮነስ ሕግን ሕገ መንግስታዊ ስርዓቱን ናይ ምኽባር ወይም ደግሞ ናይ ኢትዮጵያ ናይ ህልውና ጉዳይ ናይ ምርግጋፅ ሕዚ እውን ብኩሎም ኣንፈታት ተጠናኺሩ ቀፂሉ ኣሎ። ጁንታ ሕወሓት ካብ ፈኸራን ጉራን ወፃኢ ምንም ዝሕዝዎ ዝጭብጥዎ ስኢኖም ኣለው። ልክዕ ቀደም ሳዳም ሕሴን ናይ ሳዳም ሕሴን ዋና ፀሓፍ ዝነበረ ጣሪቅ ዓዚዝ ኣብ ኣፍ መቃብር ኮይኑ እውን ሮኬታት ኣለውኒ ባዮሎጂካል ኣፅዋር ኣለው ኣሜሪካ ክንውዳእ ኢና ልክዕ ዝብሎ ከም ዝነበረ ሕዚ እውን መራሕቲ ሕወሓት ብፍላይ ደሞ ቃል ኣቀባሊ ትልቱላ ጌታቸው ረዳ ሮኬት ኣለና ባህርዳር ሓመድ ክንገብራ ኢና ቤተ መንግስቲ ክንወቅዕ ኢና ባፅዕ ሓመኩሽቲ ክንገብራ ኢና ዝብሉ ዘረባታት ይዛረቡ ኣለው። እዚ ኣብ መቃብር ኣፋፍ ሞት ኮይኖም እዩ ተስፋ ቆሪፆም ኣለው ሰባት እዚኦም ንልዕሊ 34 ዓመት ንህዝቢ ኢትዮጵያ ብፍላይ ንህዝቢ ትግራይ ሓሰረ መከራኡ በገዛ ዓዱ ተገፊዑ ክነብር ኣብ ጥሜት ኣብ መከራ ኣብ ስደት ክነብር ዝገበሩ ወንጀለኛታት ገበነኛታት እዮም። ስለዞም ሰባት እዚኦም ሕዚ እውን ንህዝቢ ትግራይ ክክንድምሕላይ ነቲ ድኻዕ ኣብ ሞት ክማግዱ ደቆም ኣሜሪካን ኣውሮፓን እናመሩ ኣብ ናይ ዓለምና ፍሉጣት ዩኒቨርስቲታት ሃርቨርድ ዩኒቨርሲቲ፣ ሃምቡርግ ዩኒቨርሲቲ፣ ኦክስፎርድ ዩኒቨርሲቲ፣ ኦፕን ዩኒቨርሲቲ ሎንዶን ደቆም እናምሩ ንደቂ ድኻታት ብደቂ ድኻታት ብናይ ኣሕዋትና ደም ክንግዱ ሕዚ እውን ኣብ ኣፍ መቃብር ኮይኖም ይፍክሩ ኣለው ይሽልል ኣለው። እዚ ግን ከንቱ እዩ። ሰባ እዚኦም 30 ዓመት ሙሉ ንህዝቢ ትግራይ ምንም ዝገበርዎ ነገር የብሎም። ኣብ ልዕሉኡ ኮይኖም ካብ ምልጋፅ ነፃነቱ ከልኪሎም ካብ ምርጋፅ ወፃኢ ምንም ዝገበርዎ ነገር የብሎም። ኣብዚ ሕዚ ሰዓት ትግራዋይ ዕዳ ማረት ዘይብሉ መን እስኪ ኩላትና ደቂ ሓረስቶት ኮይና ንፋለጥ ኮይና እስቲ ንመን እዮም በሊዖም ፀጊቦም ዝሓድሩ ወረዳ መመሓደርቲ ካቢኔ እቶም ደቂ ምሩፃት ዓሌት ካብ ሓንቲ ሰብሓት ነጋ ዳይናስቲ ዝተመረፁ እንተዘይ ኮይኑ መብዛሕትኡ ትግራዋይ ኣብ ምንታይ እዩ ዝነብር? ሕዚ እውን ብጣዕሚ ኣነ ዘሕዝነኒ እቲ ምድንጋሮም እዩ። እቲ ኩናት ኣብ ልዕሊ ህዝቢ ትግራይ ከም ዝተኣወጀ እዮም ዘምስልዎ ዘለው። ኩናት መንዲ ዝጀመረ መጀመርያ ንመከላኸሊ ሓይሊ ኢትዮጵያ ሰሜን እዚ ዝወቕዐ መንዲ እዩ? ኣረ ግደፉ መን እስኪ ዝወቕዐ መጀመርያ መን ኩናት ዝፃሕተረ መን ንሽማግለታት መቐላይታኣት እውን ችዱ ዘወርወሉ ኢሉ ዝኽልኸላ ብባህልና ብናቦታትና ባህሊ መሰረት እኮ ሽማግለ እንትመፅእ መጀመርያ እኮ ተቐቢልካ እንጀራ ተብልዖ እና ኣትሌት ሃይለ ገብረ ስላሴ እና ኣውነ ማትያስ መቐለ ክኣት ከለው ኮ በጃኹም እንጀራ ኣብልዑና ክብልዎም ከለው ኮ እንጀራ እውን እዮም ከልኪሎሞ። ምክንያቱ ልቦም ሕሊንኦም ብትዕቢት ተደፊኑ ትዕቢተኛታት እዮም እዚኦም። ሕዚ ሎም ፀሓይ ምስ ዓረበቶም ፀሓይ ምስ ፀልመጠቶም ብኩላ ከበብየ ምስ ኮነ ንደራደር ሰላም ንኹን ዝዓዲ ሰርያ ክትኾን እያ ክትብተን እያ ብሔርብሔረሰባት ተረጊፆም ሸረምረምረምረምረምረም ናበይ ሓዝ ክሕዝ እያደግ በዓል ሓካት ጀመርካዮ ተዋፀ እዮ ለኸፍቲ መጀመርያ ምን ዝኸፊልኩም ኮይኑ
حاز لا بيخص صحصح حاجاتي مخان ديها قطم قطم مجمر اكو شي ما قال له بيرخو ملي بينكم حزب ايتوبيا فلطات ايتوبيان كلمينهم حدفو دخاتاتين ود دم بكنتو يفسس حزب تيغراي وغ يفلطيو حزب تيغراي وغ خندينا مخسراي كم زغنا 17 عامت تما هيريو لعلم ايت نسران شقو سلاتلو 60 حساب عاش تسوي يوم يوم قدفو حزب زي المعاتي يدلي قدفو حزب سناي محدار يدلي قدفو حزب مس كلهم حزبات فقري يدلي مستحالكو امبي حنا تغاروينا امبساينا جغانينا حلف حالفهم ان الله سلامون امريكا خوينم نحزب تيغراي وغ بهلاو چوتا ايو يلم مو بهلاو چوتا تخوينم حيز الله انا زحزن نحزون اتم منم زي فلطو حصاونتي اتم زي ولعو اتم دقه 16 دقه 17 عامت لسبحت نغا ود 9 ود 8 هيوتو ككبرو كلو يزحزن النمبر ازيوم كم زي سعر فلطيه كم استسعارو هو اوريدي ترغاغيصيو تاي ترغب حزي ادرا درنا سلام نغبر سلام تفلطي يوم مسخو ها نسميان ازي حرستاي تيغراي بانبطا كورر كلا او غد نخوين زتخلاخله كوفيد كحمام كمصكلو كابراش نقنيسو زهابه اسران حدن عامت لالاون تيغراي كيدفر ببروتو زحلوه جيغنا سميان ازي مسنمناتهم كادراتات وتادرات كدعات خوينكم زرشنكم عطو جبرت زينبر سنمغبار دايولكم بيناي عندبتكم حسله سلام توقعو بيناي عندبتكم بيناي لسانكم ها مقبره خنا قبر هاينا نعو نمصو ام حراي ادغي يبال بير ادغلو سمسبات ندين انا محراي تقرا تايف على لنا ها افلا لنا دك سبات ولاتنا محراي قنا اسهم قد اي تملطوان حدا قالك اتولخم انا قد محاز حنت قالاتي انا رب دغنا هالخو انا نسبحت نجا حيزه رومانا تعدوا بايك غوتي اي لنا غيره صبحت كونيو تغبراو كوني كايتطراطرو تغبراو كوني كايتطراطرو حزون زلاتكم ممالطي تحانتن حانتن ترايا اتم منم زي فلطو عشلات حزونا وحويته توهم اي تقتلهم ابقيهم ينسخهم نسخهم اي تسعرون دحر حزي بينا عقمي كل علم فنفينكم حدا بيركوا زدق فوقكم يلم استوسنوا تمكحتنياتا تستوسنوا بيرتنيا بحال استوسنوا اورومو تزي خوينم حزب ايتوبيا بملؤ دفيكم يو افو فيلكم يو سلاز حزون نحنا نتغارو ابقى تصال هيوتنا مس ايتوبيا بسلام كنبر مس غروه بتعدنا ايرترا بسلام كنبر ايتنا خصنا ايتنا خصنا يا اخلنا يا اخلنا بكا يا اخلنا كونكم سخوني دخوم هاو بسلام من قد كفردكم يو لك نسخكم تغورو نورهم هايلاند ينطرطلن اغرخوم تغلبيتو اي تغرفون عينكم اين عروكمن انتو فين بلخومن اين واردكمن نافر دغن كنقروكمينا يا اخلكم بكا يا اخلنا نهزب تكرايس بكا حبل ويخونو زيز بزي اي حزنكمن حق ما سيلوا 17 عام تاريخ ديموكراسي سلام فقر خنمصل خيل دقي حكم اغلو حكم كل نبرتي حكم خديعهم دقهم امريكان اوروبا نامرهم حزه تغلبيتكم لمنسي ربحوك تققلو يخونكم يخننا حزب تيغراي يخون بلوا عده تيغراي مبخاي اغلا عده تيغراي تنبعل حزي نسخهم ما ابي خوينكم مغلصا كم زبلهم كو دمصلو ግራውንድ ሆይ ረመ ቃመቃቲኹም ደቅኹም ረማበይ ከም ዘይርከው ተፈልጥዎም ይኹም ሐዝ ወር 9 ዓመት ስብሐት ተመተኩም ምንም ማለት አይደለም ድህር ሐዚ ከንዲ ዓመት ከነብር ኾይኑ ደቁን ሐዋትን ስጢፋኖስ ነጋገን አው አውስትራሊያ ወንንተ አበይት ስፖር ማርኬታት ይዮ ድኻ ህዝብ ትግራይ ግን በአኹምና ነብዕክ ነብር ተፈሪድኹም ልትም ጨካናት አቱም ገበርት ላይ ነበር አቱም ዲያውሎሳት አቱም ካብ ሲኦል ዘምለጥኹም ሲያጥን ይሕዝን ህዝብ ትግራይ ይሕዝነካ يحزنك تبع جينا هو جينا السخوم با صرفت حمو السخوم با حما غير حمو السخوم با كنصلا غير حمنا السخوم با تخدا يعدك نشما غير حمنا هو با خمس سنكي تقراو يحز لي با وصيو تقراو سما سم وصيو بمن بسنكو بمن بسنك مرحت وحات وحده زيت خون سبات كاو سحتتكم زيت مهارو دنزات حزون السخوم كاو تشنفو داينوسور كتسي قلل ميزان عالم حزك حيدكم يوم تمال 83 يخونن تمال 9 عامه تمرت يخونن حزي 9 عامه تمرت يخونن حزي 83 عامه تمرت يخونن ملا حزبي ايتوبيا نعاكم صليكم يمس ايتوبيا هم غطيمكم زلخو سلازي حزون اتم منم زي فلطو حصاونتي او حوي تققلوهم اتم منم زي فلطو دقد خاتات سريحهم يولعو اتم منم زي فلطو افلي حيلي زلوا احواتنا اغدفوهم قدفوهم بقى يا أخلنا مسوقتي يا أخلنا موتي يا أخلنا
ماني انت قرأي دورر حس صوتي لعلهم دمانيا يبلاي تقرأي لعلهم سألاعي يبلان تقرأي خبرتات تقرأي زواردهم بحل تقرأي زرسعهم تاريخ تقرأي زشوتهم شوق تنسوميهم حازق انت حلقت مسيرهم فتوت تقرأي مسيرهم أبلع الهزب تقرأي استعوجت أرنت أبلع الهزب تقرأي استعوجت أرنت يلن أبلع المسكين حارس تايز عوجت أرنت يلن እስሁም ግን ካፍት ህግን ህገ መንግስትን ወጻ ሆይንኩም ማነለኒ ጎውለልናይ ቀርና አፍሪካ አነ እየ ምንም ተምጽወ የለን ይልኩም ንትጅግና መከላከል ሰራዊትና አምባሳደር ሰላም አዱ ሰላም ገይሩ ኮንጎ ሰላም ዝገብር ሩዋንዳ ሰላም ዝገብር ሶማሊያ ሰላም ዝገብር ዳርፉር ሰላም ዝገብር አብይ ሰላም ዝገብር ደቡብ ሱዳን ሰላም ዝገብር ብለይቲ ረሽንኩሞ ምርሻን ጥራህ አይኮነን ካብ ምርሻን ሐሊፉም ሬሳይን ይሁን ይልኩም አንተም ነውረኛታት ቀቲልኩም ዘይትፈልጡ ፈራሃት ተጋሩማ ቦታትናማ አተም ጀጋንማ አንተ ቀቲለም ኳስ በኺየም ሐዚነው የም ዘቀብሩ ወለድና ለህና ንፈልጥ እዋይ አሳይት ካንዶ አንተ አርጉም ግደፍኮ ይለካ ነይረ በሰላማው መንገድ ኮን ወድ ይለነይረ ኢሎም አቦታትና ንዝቀወርዎ ንዝቀተልዎ በኺየም እየም ዘቀብሩ አንተም ኖረኛታት ካብስነ ምግባር ካባሊ ህዝብ ትግራይ ዘፈንገጥኩም ካብ ኻሊ ዓለም ዝመጻኹም ይፎታት ስለዝኾንኩም ግን ንትጅግና መከላኸለ ሀገር ቀቲልኩም ንምቅባር እኳ ሓመድ ኣዳም ክለብስ እኳ ኣይፈቐድኩምን ዝብእን ኣራዊትን ክበልዕ ፈቒድኩምሉ ሕዚ ድሓርቲ ገልቢጥኹም ንስኹም ሰብኣዊ ዘለዎ ሰባት መሲልኩም ሰብኣውነት ሰናይ ዲሞክራሲ ሰላማዊ ሰባት ይጉዳእ ኣለዉ ትብሉ ኣንቱም ነውረኛታት ገበርትሊ ዘይነበረ ንዘይፈልጠኩም ዝብእስያ ኣብ ዘይፈልጦ ዓዲ ኸይዱ ኣድግሐልው ንበለ ይብሉ ተጋሩ ንዘይፈልጠኩም ንዘይፈልጠኩም ክትብሉ ኽእሉ ኢኹም 27 ዓመት ህዝቢ ኢትዮጵያ ጠንቂቑ ይፈልጠኩም ንሕና ጠንቂቕና ንፈልጠኩም ታይ ድልየትኩም ታይ ትገብሩ ንምንታይ ውግእ ልዕልኹም ታይ ከም ዝኾነ ኩሉ ንፈልጥ ኢና ግን ንስእስኹም ከምቲ ንስኹም ዝሓሰኹም ኣይኮነን ኢትዮጵያ ኣብ ሓሸዋ ዝተሰርሐት ዓዲ ኣይኮነትን ኢትዮጵያ ብድምን ብዓፅምትን ጀጋኑ ዝተሃነፀት ዓዲ እያ ንሕና ደቂ ኣሉላ ኢና ንሕና ደቂ ዮሃንስ ኢና ንሕና ደቂ ባንዳታት ኣይኮንናን ንሕና ኢትዮጵያውያን ኢና ሕዚ እውን ፅባሕ እስኹም መቃብር ምስኣተኹም ምስ ኣሕዋትና ኢትዮጵያውያን ምስ ኣሕዋትና ጎረቤት ኤርትራውያን ብሰላምን ብፍቕርን ክንነብር ኢና ኩሉ ግዜ ተባኣስና ንስኹም ኢኹም ምስ ኤርትራ ባድመ ዘዋጋእኹምና ንስኹም ምስ ኣምሓራ ዘባኣስኹምና ንስኹም ምስ ኦሮሞ ዘባኣስኹምና ንስኹም እስኹም ካብ ዝመፃኹም ህዝቢ ትግራይ ፀላዒ ተባሂሉ ኣሎ እስኹም ካብ ዝመፃኹም ኢኹም ህዝቢ ትግራይ ብጥርጣረ ዝረአ ዘሎ እምበር ወሪድዎ ቀደማ ኣብ ዓድዋ ብሓደ ሞይትና ኣብ ማጨው ብሓደ ሞይትና እስኹም ብልመጻኹም ብሄር ብሄረሰብ ልበሃል ጣታ ኣምፂኹም ኣብ ሰመንያ ቅርጫ ከም ቅርጫ ስጋ ተኸፋፊኹማ ከፋፊኹማ ዝዓዲ ሮኬት ናብ ኣስመራ ናብ ሰላማዊ ህዝቢ ትትኩሱ ነውረኛታት መንግስቲ ኤርትራ ግን የቐኒየና ብጣዕሚ እያ ንቐኒ እሶም ስለዝዓወድ ኢልኹም ግብረ መልሲ ስለዘይሃብኹም ብጣዕሚ የቐኒየልና ኩር ፕረዚደንት ኢሳያስ ኣፈወርቂ ብጣዕሚ የቐኒየልና ምዝዓወዳ ዓበድኻን እዚኦም ሞይቶም እዮም ኣብ ኣፍ ጉድጓድ እዮም ዘለዉ ተስፋ ቆሪፆም እዮም ዘለዉ ናብ ዝሞተ ኣይትትኩስን ንሶም ያ ይሞቱን ተረዲእኩም ኣሎ ናብ መቐለ እንተተኩስኩም ኮ መንዲ ዝጉዳእ መን ዝጉዳእ ናብ ዓዲግራት ተተኩሱ መንግስቲ ኤርትራ መንዲ ዝጉዳእ ናብ ዛላንበሳ ተተኩሱ መንዲ ዝጉዳእ እቲ ምስኪን ሰላማዊ ሰብ ድሓር እንታይ ይብሉ ንዓለም ኣቀፍ መንግስቲ ከደናግሩ ንሰላማዊ ሰብ ይጭፍጭፍ ኣለው ይቐትለው ክብሉ የቐኒየልና ሪስፔክት መንግስቲ ኤርትራ ሪስፔክት ኤርትራውያን ኣሕዋትና ከምኦም እኳዓን ዘይዓበድኩም ዕቡዳት ይኹም እዚኦም ዓቢዶም እዮም ኣብ ኣፍ ሞት እዮም ዘለዉ የቐኒየልና እቲ እሶም ዝሓስብዎ ግን ብጣዕሚ ምድንጋር ትማሊ እውን ሓውዝየን ኣደናጊሮም እዮም ብዓለም ሓውዝየን ደውዲዎም ደርጊ ደውዲዎ ኢሎም እዮም ትማሊ 97 ዓመተ ምህረት ኣብ ኣዲስ ኣበባ ተጋሩ ብዓለም ጨፍጭፎም ኣምሓሩ ጨፍጭፎም ኢሎም ኣታሊሎም እዮም ናይ ምትላል ናይ ምድንጋር ናይ ሕሶት ታሪክ ናይ ቲፒኤልኤፍ ናይ ጁንታ እዩ እዚ ስለ ዘጋለፅኩምልና ይቐኒየልና ብፍላይ ሰላማዊ ሰብ ክውዳእ ነይሩ ከምቲ ሶም ናብ ኣስመራየ ናብ ባሕርዳርየ ናብ ጎንደርየ ዝደብረይዎም ተደብረየ ነይሩ ዕፅፊ ዕጥቂ ኣለዋ መንግስቲ ኤርትራ ካብ ትግራይ ወፃኢ እቲ ሓንቲ ዝሰርቕዋ ዝምካሕለውላ ኣለው ሮኬት ትኩስወር ኣለው እዮም የቐኒየልና ሰላማዊ ሰብ እንኳዕ ዘይተጎድአ ምክንያቱ እንተተተኩሱ እሶም ኣይርከቡን እሶም ሕዚ ኢና ሓዲና ክንረኽቦ ምናልባት ድሕሪ ሰሙን ወይ ድሕሪ ሓሙሽተ መዓልቲ ሕዚ ኩላ መንገዳ ተዓፅያላ ሱዳን ተዓፅያላ ብዚ ኣምሓራ ብቲ ኤርትራ መውፅ የላን ኢድኻ ሃብ ኢድኻ ንላዕሊ ብሰላማዊ መንገዲ ሃብ ኢድኻ ክትፍረድ ኢኻ
ቃሊቲ ብደንብ ገርካ ሰርሐካ የቬንትሌተር ዝገጠምኩ መንዋዕልኹም ኢኹም ኣመቐለ ኣብቲ ኣንደርግራውንድ ኣፍታ ተኣስርና ነርኩም ኣፍታ ተሳቂዩና ነርኩም ብደንብ ክና ኣስረኩም ኢና ክትዕተት ኢኹም ናይ ሸሓት ሞት ኣለና ኣብ በረኻ ዝነበሩ ሕዋትና መሳፍንቲ ተባሂሎም ንሕዋሓት ተቃዊሞም ተባሂሎም ዝተረሸኑ ገበና ስም ዝርዝር ኣለና ኣነ ኣብ ኢድና ስም ዝርዝር ኣለና ኩሎም ገበናትኩም ንፈልጠን ኢና ኣየን መን መሬት ሸይጡ መን ወረዳ ብምሓዳር ወዲ መን እዩ ካበይ መፅኡ ምስ መን ተዋሲቡ ክንደይ ሃፍቲ ኣለዎ ክንደይ ፎቅ ኣለዎ መን ጋዜጠኛ ምስ መን ነይሩ እንታይ ይፅብፅብ እንታይ ይፅሕፍ ኩሉ መረዳእታ ኣለና ክነእትወክን ኢና ሓንቲ ብሓንቲ ኣይተምልጣን ምስሩ ኣይተምልጡን ወይ ባዕልኩም መርሰትኹም ሽጉቶ ዝቀፅልኩም ካብ ዝወፃእ ካሊእ ይብልኩም ነገሩ ንስኹም ሂወትኩም ስለዝፈርሑ ፍራሓት ስለዝኾንኩም ዓርስኹም ኣይተጥፉ ንስኹም ቴድሮስ ይኹንኩም ንጅግና ዓርስኹም ኣይተጥፉ ንርግፀኛ ኣይድኹም ኢኹም ትው ከም ሳዳም ወይ ከም ጋዳፊ ኣብ ውሽጢ ጉድጓድ ሓኒቕና ክነውፀኩም ኢና ይግባአኩም እውን እዩ ናይ ኢድኹም እውን እዩ ሕዚ ስኹም ፈተውት ትግራይ ትፈልጥዋ እንዴ ህዝቢ ትግራይ ትፈልጡ ወሪድኩም እስቲ ንህዝቢ ትግራይ እንታይ ገይርኩምሉ እስቲ ካብ ትእምት ህዝቢ ትግራይ እንታይ ጠቂሙ ስትንገሩና ካብ መሰቡ ህዝቢ ትግራይ ተጠቐመታ እዩ ንኩንታል 800 ቀሽኮ እዩ ዝገዝእ ንኩንታል 500 ቀሽኮ እዩ ዝገዝእ 290 ግን ትራንስፖርት ገይርኩም ኣዲስ ኣበባ ትሸጥዎ እሞ ንህዝቢ ትግራይ ስኹም ተሓልዩ ካብ ትራንስ ልዕል 600 ሰሓብቲ ህዝቢ ትግራይ እንታይ ተጠቂሙ ካብ ኣልመዳ ጨርቃጨርቂ ህዝቢ ትግራይ እንታይ ተጠቂሙ ካብ ዓዲግራት መድሕነት ፋብሪካ ህዝቢ ትግራይ እንታይ ተጠቂሙ ደቅኹም ኣሜሪካን ኣውሮፓን ተምህርሉ ፓስታን ቢዛን ዊስኪን ይጭልጣሉ እምበር ህዝቢ ትግራይ ወሪድዎ ብስሙና ሸቀጥኩም ክትነብሩ ኣይንፈቅደልኹምን ድሕሪ ሕዚ ብስም ትግራይ እናሸቀጥካ ምንበር ኣይፍቀድን ትግራይ ድሕረኹም ናይ ኩላትና ትኾን እያ ትግራይ ንስኹም ምስተቐበርኩም ንኩላትና ማዕርን ተኣናገደላ እንደርታ ብንደርታኡ ዝመሓደረሉ ራያ ብራያኡ ዝመሓደረሉ ሽረ ብሽረኡ ዝመሓደረሉ ዓዲግራት ብዓዲግራት ዝመሓደረሉ ተንቤን ብተንቤኑ ዝመሓደረሉ ሕጊ ክንፈጥር ኢና እመኑ ጥናትኩም ኳ ኣሃዳዊ ትብልዎ በልዕልኹም ኣሃዳዊ የለን እስቲ ካብ ካቢነ ትግራይ ካብ ማእኸላይ ኮሚቴ ትግራይ ኩልኹም ደቂ ዓድዋ ይኹንኹምን ባይዘዊ ኣብዛ ዓድዋ ክብል ከለኹ ንኩሉ ዓድዋ ይኮነ ካብን ሰብሓት ዳይናስ ንማልደለ እየ ሓለፍቲ ፖሊስ ትግራይ ደቂ ዓድዋ ይኮኑ ኩሎም እስኪ መን እዮም ስሞም ክፀርሖም ክእል እየ ቅዱሳ ነጋ ፀጋይ በርሀ ኣባዲ ዘሞ ኣምባሳደር ብርሃን ኣዲስ ኣለምባሌማ ጌታቸው ኣሰፋ ዳንኤል ኣሰፋ ኪረስ ሓጎስ ጎበዛይ ወልደ ኣረጋይ እዚኦም ኩሎም ዓድዋ ይኮኑን መን እዩ ፍሉያት ፍጥረት ገይርዎ እሶም ፍሉይ ኮይኑ እሶም ኦም ፍሉይ ተማሂሮም እሶም ኦም ፍሉይ ተቃሊፆም ልዕሊ ተንቤን ዝተቃለሰ ኣሎ ልዕሊ ተንቤን ዝተሰውአ ኣሎ ልዕሊ ራያ ዝተሰውአ ኣሎ 17 ዓመት ልዕሊ ሽረ ዝተሰውአ ኣሎ ንስኹም ግን ኣብ እግሪ በዓቲ ኮይንኩም ፈንጂ እናርገፅኩም ኣሕዋትና ወዲኹም ሞም ሕዚ እውን ኣብ እግሪ በዓቲ ኮይንኩም ፈንጂ እናርገፅኩም ኣሕዋትና ብምውዳእ ኣብ ስልጣን ክትነብሩ ይድልየትኩም ብጭራሽ እዚ ኣይኮነን ኣይሕሰብን እዩ ኣይኸውንን ድዕር ዕዚ ኣይኸውንን እዩ ሕዚ እውን ሓደ መልእኽቲ ኣለኒ ኣቱም ተታሊልኹም ኣቱም ናይ ሕወሓት ፕሮፓጋንዳ ተታሊልኩም ጠበንጃ ዓጢቕኩም እትዋጋእለለኹም ምንም ዘይትፈልጡ ምስኪናት ዕሸላት ደቂ ትግራይ ጠበንጃኹም እናደብረኹም ንመከላከያ ኢድኹም ሃው ኢድኹም ሃው ደቅኹም ኣበይ ኣለው በልዎም ወዲ ሰብሓት ዋጋእ ኣሎ ወዲ ደብረ ፅን ዋጋእ ኣሎ ወዲ ኣባሳድር ኣዲስ ኣለም ባለማ ይዋጋእ ኣሎ ወዲ ሮማን ገብረ ስላሴ ይዋጋእ ኣሎ ወዲ ክረስ ሓገስ ይዋጋእ ኣሎ ወዲ ገበዛይ ወልዲ ኣረጋ ይዋጋእ ኣሎ ወዲ ሓጎስ ጎዲፋይ ዶክተር ሓጎስ ጎዲፋይ ይዋጋእ ኣሎ ወዲ ፕሮፌሰር ክንደያ ገብረ ህይወት ይዋጋ ኣሎ ተሰሊፉ ኣሎ ጓል ቅዱሳን ነጋ ትዋጋ ኣላ ጓል መንጀሪኖ ፈትለወር ትዋጋ ኣላ ትሰሊፍ ኣላ እስቲ ንጎርና ኣበ ኣለው ሳቶ እስኪ ኣበይ ኣለው ኣበይ ኣለው ሕተት በይ ኣለው ኢልኹም ስለዚ ሕዚ እውናተይ መልእኽቲ እዚኣ እያ ስለዚ ዛሬ ሰፋ ያለ ማብራርያ ነው የሰጥሁት በትግርኛ ነው ለምን ቢባል ኣብዛኛው የትግራይ ተወላጅና እንዲሁም ልዩ ሃይሉ እንዲደርሰው ለማለት ፈልጌ ነው ስለዚ በአጠቃላይ ያለው ሁኔታ ምንድነው ድሉ አሁን በመከላከያ እጅ ነው ያለው የህወሓት ጁንታው ኃይሉ የተወሰኑ ትልልቅ ከተሞች ካልሆነ በስተቀር አብዛኛው ወደ 60% የሚጠጋ የትግራይ መርከዓ ምድር በመከላከያ ሰራዊታችን ቁጥጥር ስር ሆኗል በአጭር ጊዜም በእርግጠኝነት ጁንታው እንደሚቀበርና የትግራይ ህዝብም የሚፈልገው ሰላም የሚፈልገው እኩልነት የሚፈልገው ልማት የሚፈልገው ተከባብሮ መኖር ከህወሓት መቃብር በኋላ እንደሚረጋገጥ በዚህ አጋጣሚ ልገልጽላችሁ ፈልጋለሁ ስለዚህ ጀግናው መከላከያ ሰራዊታችን ስፔሻሊ በደቡባዊ ግንባር የሚባለው ራያ አካባቢ በወሰደው በተቀናጀ
እርምጃ መሰረት አላማጣ ጥሙጋ ዋጃ አዲም በጨርጨር አከባቢ ቆርጦ የገባው በመሆን ይቆርጦ በመግባት ማጨው እንደተቆጣጠረ ነው ያለው ኢንፎርሜሽን። ስለዚህ ከማጨው ወደ መቀሌ የቀረው 120 ኪሎ ሜትር ነው። በማጨው መቀሌ ያሉ ትንሽ ከተሞች አሉ፣ አዲሽ ሆአሉ፣ ህዋና አሉ፣ አድጉር አሉ፣ ማይነብር አሉ፣ አድጉደም አሉ። እነዚህ አከባቢዎች ላይብሬት ከተደረጉ በአጭር ጊዜ የጁንታው መቀመጫ የሆነችው የምንወዳት የምናፍቃት የትግራይ አይናችን የሆነችው መቀሌ ባጭር ጊዜ ውስጥ በመከላከያ ቁጥጥር እጅ እንደምትገባ ነው ያለኝ ግምት የማስቀምጠው። በዚህ አጋጣሚ አሁንም በልዩ ኃይል ሆናችሁ በማትፈልጉት ተገዳችሁ የገባችሁ ምስኪን የትግራይ ደሃ ልጆች እጃችሁን ለመከላከያ ኃይል በሰላም እንድትሰጡ በዚህ አጋጣሚ ለመግለጽ ፈልጋለሁ። አሁንም ህወሓት የማደናገርያ ስልቱ እንደቀጠለበት ነው። ባለፈው ተከዜ ተደብድበዋል እያለ ነበር፣ ከንሽ ቆይተ ደግሞ ወልቃይት ተደብድበዋል እያለ ነበር። ስለዚህ በታሪኩ ስናይ ህወሓት ሁሌም እንዳታለለ እንዳወናበደ ነው። የሐውዜንም አንዱ ማስረጃ ነው። ህወሓት ከደርግ ጋር በመሰጣጠር ሐውዜን ራሳቸው ደብድበው ሲያበቁ ደርግ እንደደበደበ በማስመሰል የዓለም ኢንፎርሜሽን የዓለም ፕሮፓጋንዳ ለማግኘት ተጠቅሙበታል። ስለዚህ አሁን ማደናገሪያዎች ቀጥለዋል። መሰረተ ልማት እየደበደበ ነው ምናምን እያለ ነው ይላሉ። ታዲያ ባህር ዳር ያልደበደቡም አስመራን አልደበደቡም እነዚህ ሰዎች? ስለዚህ ይሄ ማደናገር ነው። ሌላው ደግሞ ስለ ድርድር የሚባለው ዛሬ በፌስቡክ ስፔሻሊ በፌስቡክ ላይ የውጭ ጉዳይ ሚኒስትር ደመቀ መኮንን ወደ ዩጋንዳ በማምራት ድርድር ጀምሯል የተባለ ወሬ ነው። ከአሁን በኋላ ድርድር የሚባል ነገር የለም። ዶክተር ጠቅላይ ሚኒስትር አብይ አህመድ ከህወሓት ከተደራደሩ የመጀመሪያ ተቃዋሚ እኔ ነኝ። ይኸው ቃል በሰማይ ቃል በምድር ድርድር የሚባል ከአሁን በኋላ በኢትዮጵያ መንግስት ከቀረበ የመጀመሪያ ተቃዋሚና እዚህ ፌስቡክ ላይ ወጥቼ የምታገለው ዶክተር አብይን ይሆናል። መከላከያ ከተጨፈጨፈ ስንት ነገር ከተፈጠረ በኋላ ድርድር የሚባል ነገር የለም። የተፈለገም መስዋዕትነት ከፍለን የጁንታ ቀብረን የምንፈልጋት ለሁላችን የምታስተናግድ ኢትዮጵያ መፍጠር እንጂ ድርድር የሚባል ነገር ከአሁን በኋላ አይሰራም። ስለዚህ በኢትዮጵያ ቴሌቪዥን እንደተከታተልኩትም በዩጋንዳ በሙሴቬኒ አቅራቢነት ድርድር አለ የተባለ ውሸት ነው። አሁን እነዚህ ጁንታዎች ስለፈሩ ስፔሻሊ ደግሞ በውጭ ያሉ ድርድር ሊጀመር ነው ምናምን እያሉ የሚያናፍሱት ወሬ ነው። ድርድር የሚባል ነገር የለም። ያዝ እንግዲህ ይዝሃል። ተያይዘናል፣ ተናንቀናል። አንዱን ያሸንፋል። እኔም ከመጀመሪያ ጀምሬ ብያለሁ፣ ወይ እነሱ ያሸንፋሉ ወይ ኢትዮጵያ ታሸንፋለች ብላል። ይህ በባንዳዎችና በኢትዮጵያውያን የሚደረግ ጦርነት ነው። ፍትህም ለኢትዮጵያ ጋር አለ። በአንድነትና በገንጣዮች የሚደረግ ጦርነት ነው። ስለዚህ ከአንድነት የአንድነት ኃይል ማለት ኢትዮጵያውያን እንደምናሸንፍ ባለሙሉ እምነት ነኝ። አመሰግናለሁ። የነበረኝ ኢንፎርሜሽን ይህ ይመስላል። ስፔሻሊ ግን አሁንም በራያ አካባቢ ኢ-ሰብአዊ የሆኑ ድርጊቶች ጁንታዎች እየፈጸሙ ይገኛሉ። ከነዚህ ውስጥ በአላማጣ ማረሚያ ቤት የነበሩ ወደ 4500 የሚጠጉ የህግ ታራሚዎች አነስተው ወዴት እንደወሰዷቸው አይታወቅም። እዛ ውስጥ የነበሩ የተለያዩ በወንጀልም ይሁን በጥርጣሬም የታሰሩ 4500 የህግ ታራሚዎች በሌሊት በመኪና ጭነው የት እንደወሰዷቸውና የት እንዳስገቧቸው አይታወቅም። ይህም መመዝገብ አለበት። አሁን በተለያዩ የራያ አካባቢዎች ማለትም በጥሙጋ፣ በቶ፣ በሐደ አልጋ፣ በመኾኒ፣ በጨርጨር እንዲሁም በማጨው አካባቢዎች አሁንም ግፍ እየሰሩ ነው ያሉትና በዚህ ጉዳይ ላይ ተጠያቂ የሚሆኑበት መንገድ ማመቻቸት አለብን። ልክ ማይካድራ እንዳደረጉት አሁንም በራያ ላይ የሰብአዊ በሰላማዊ ሰዎች ላይ ጭፍጨፋ እንዳያካሂዱ በጣም ስለሚያስፈራ አሁንም በደንበር አካባቢ ያላችሁ ሰዎች ተሰብስባችሁ ከመቀመጥ ራሳችሁ እንድጠብቁ፣ እስፔሻሊ ደግሞ የራያው ህዝብ አሁንም እንደ ትናንቱ በህወሓት በጣም የተጎዳ የተበደለ ማህበረሰብ ነውና ከመከላከያ ጎን በመሆን ይህ ጁንታ የቀሩትን የቀናቶች እድሜ በማሳጠር የምንመኛት ለሁላችን የምትሆን ዲሞክራሲያዊት ኢትዮጵያ ለመፍጠር ሁላችን የየድርሻችን እንወጣ የሚል መልእክት አለኝ። እናሸንፋለን። ኢትዮጵያ ታሸንፋለች። የትግራይ ህዝብ ጥቅም፣ የትግራይ ህዝብ ሉዓላዊነት በጁንታው መቃብር ይረጋገጣል። በጁንታው መቃብር ይረጋገጣል። አሁንም በድጋሚ የምለው በልዩ ኃይል ላይ ያላችሁ ምስኪን የትግራይ ተወላጆች፣ ህፃናት፣ ምንም የማታውቁ አሁን በሰላማዊ መንገድ እጃችሁን ስጡ። እጃችሁን ስጡን፣ ዋስትና እንሰጣለን። መንግስት ምህረት ያደርግላችኋል። እናንተ ምንም አይነት ወንጀል አልሰራችሁም። በጣት የሚቆጠሩ የህወሓት ጁንታዎችና ተከታዮቻቸው ናቸው ወንጀለኞች እንጂ ጠበንጃ ተሸክማችሁ እየተዋጋችሁ ያላችሁ ምንም አታውቁምና ምህረት ስለሚደረግላችሁ አሁንም ጠበንጃችሁን በማስቀመጥ በሰላማዊ መንገድ ለኢፌዴሪ መከላከያ ኃይል እጃችሁን እንድትሰጡ በዚህ አጋጣሚ ጥሪን አቀርባለሁ። አመሰግናለሁ። ኢትዮጵያ ታሸንፋለች። ገንጣዮች ይወድቃሉ። ጁንታው ይቀበራል።